ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ አብረን የምንሰራው ፒዛ ነው። እርሾ ሳንጠቀም እስኪቦካ ሳንጠብቅ በ5 ደቂቃ ውስጥ በሚዘጋጅ ሊጥ ይሄን የመሰለ ቆንጆ ፒዛ አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። 2 ኩባያ የፍርኖ ዱቄት አለኝ። 3 የሾርባ ማንኪያ ዘይት እጨምርበታለሁ። ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቤኪንግ ፓውደር እጨምርና 3/4 ኩባያ ሞቅ ያለ ውሃ ላይ ለ1 ኩባያ ሩብ የጎደለው እሱን ጨምሬ በደንብ አድርጌ ሊጡን አሸዋለሁ። እንዲህ በደንብ ካሻው በኋላ እንዲህ ቆንጆ የሆነ ለስለስ ያለ ሊጥ ይሆንልናል ማለት ነው። 5 ደቂቃ ነው ይሄን ሊጥ ለማዘጋጀት የሚያስፈልገን። ኩፍ እስኪል መጠበቅ የለም፣ ቀጥታ ወደ መጠፍጠፉ እንሄዳለን። የምጋግርበት እቃ ላይ ትንሽ ዱቄት አድርጌ ሊጡን እዳምጠዋለሁ፣ ወይም በእጃችንም መጠፍጠፍ እንችላለን። በመዳመጫም እንዲህ መዳመጥ እንችላለን ማለት ነው። እና ሳሳ ያለ ክረስት ነው የሚኖረው። ይሄን ስናስተካክል ኦቭናችንን በ350 ዲግሪ እናሞቃለን። ከዛም የቲማቲም ሶስ ከላይ እናደርግበታለን። ማንኛውም ቤታችን የምንጠቀመውን ለማንኛውም ምግብ፣ ለፓስታ፣ ለመኮሮኒ የምንጠቀመውን የቲማቲም ሶስ መጠቀም እንችላለን። ከላይ የፒዛ ጣዕም እንዲኖረው ጦስኝ ወይም ኦሪጋኖ እነሰንስበታለን። ከላይ የፒዛ ጣዕምና ቃና እንዲኖረው ያደርግልናል። ከዛም ቺዝ ከላይ እናደርግበታለን እና እኔ የአትክልት ፒዛ ነው የምሰራው። ያው የፈለጋችሁትን አይነት መጠቀም ትችላላችሁ። ስጋ ወይም ዶሮም መጠቀም ትችላላችሁ። እኔ ኦሊቭ፣ የፈረንጅ ቃሪያና ሽንኩርት ነው ያደረኩት። ሌሎች አትክልቶችንም መሽሩም፣ የተለያዩ የምትፈልጉትን መጨመር ትችላላችሁ። አትክልቶቹን አድርጌ ከጨረስኩ በኋላ ከላይ ትንሽ ቺዝ እና ጦስኝ ነስነስ አረግበታለሁ። ከዛም ከ25 ከ35 ደቂቃ እናበስለዋለን። ይሄው እንዲህ እንደምታዩ ቆንጆ ሆኖ በስሎልኛል። አውጥቼው ደግሞ ቆርሰን እናየዋለን። እና ይሄው ይሄንን ይመስላል ተመልካቾቼ። ቀጠን ያለ ክሪስፒ የሆነ የሚጣፍጥ ቆንጆ ፒዛ ነው። እና እርሾ ሳንበጠብጥ ኩፍ እስኪል ሊጡ ሳንጠብቅ እንዲህ ቀለል ባለ መንገድ በፍጥነት የሚደርስ ፒዛ ማዘጋጀት እንችላለን ማለት ነው። እናንተም ሞክሩት። ጥያቄ አስተያየት ካላችሁም ጻፉልኝ። ለቻናሌ አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ደህና ቆዩ።